በእውነት ይህንን ቪዲዮ ስመለከተው ሰው መሆኔን እስክጠላ ድረስ ኢትዮጵያዊ መሆኔን እስክጠላ ድረስ መንግስት አለ ወይ ብዬ እስክጮህ ድረስ በሙሉ አንደበቴ ኢትዮጵያ ውስጥ መንግስት የለም ብዬ ደረቴን ነፍቼ እንድናገር አድርጎኛል። በእውነት ይህንን ሙሉ ቪዲዮ ስትመለከቱ ምን አይነት ሀገር ላይ ነው የምንኖረው? የትኛዋ ኢትዮጵያ ናት? የትኛው መንግስት ነው? ምን አይነት ነገር ነው እየተካሄደ ያለው? ሚለው ነገር ቁልጭ አድርጎ ይታያችኋል። በእውነት ልብን የሚሰብር ነው። መንግስት ምን ያህል ኦርቶዶክስ ቤተክርስቲያንን ቢጠላ ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ብታደርገው ነው ይህንን ያህል ምእመኗ ላይ ካህናቶቿ ላይ ይህን ሁሉ ነገር የሚያደርጉ? ኧረ ምን በበደልን? ኧረ ምን ባጠፋን? ተዋህዶ እናቴ ምን ባደረገች ነው ይሁሉ መከራና ይሁሉ ስቃይ በምእመኖቿ ላይ የሚደርሰው በካህናቶቿ ላይ የሚደርሰው? ለምን ለምን? እስኪ ሙሉ ቪዲዮ ተከታተሉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቃባ መቃየልማ መቃናፎሮ ቁልቁሉ ሰነወተቻ አሜን። ስሜ መላከ ፀሐይ ቆሞስ አባ ገብረ ሚካኤል ፈንቴ ባላለሁ። የመጣሁት ቦረና ዞን ያቤሎ ደብረ ጽዮን ደብረ ብርሃን ደብረ ታቦር አቡነ ሐራ ድንግል የአድባራቱ አስተዳዳሪ ነኝ። በዞናችን ውስጥ መከራው ትንሽ ከበድ ያለ ነው። የተሾሙ ኤጲስቆጶስ በተባሉት ማህበረ ቅዱሳን ማህበራት፣ ማህበረ ጽዮን፣ ማህበረ ልደታ፣ ማህበረ ዮሐንስ የአገር ሽማግሌዎች፣ እናቶች፣ አባቶች ቢሮ እያለሁ መጥተው ጠየቁ። ይህ ነገር ሹመት ህገወጥ ነው፣ እንዴት ያስባሉ አባታችን ብለው ሲጠይቁኝ፣ አይ እኔ ሲኖዶሱን እንጠብቃለን መግለጫ እስከሚሰጥ ድረስ ሲኖዶሱ የሚያስተላልፈውን ምክር እንሰጣለን። ልጆች ተረጋጉ፣ ወንጌል እስከዚያ ድረስ ተማሩ፣ ጸሎት እናደርጋለን፣ መላን እናደርጋለን ብለን ነው የነገራቸው። ህዝቡ ማህበራቱም እሺ ብሎ ወደ ቤቱ ሄደ። የሀገረ ስብከቱ ምዕራብ ጉጂ ቦረና ሊበን ዞኖች ሀገረ ስብከት እኔ በጣም ነው የደነገጡት ያዘኑትም በቤተ ክርስቲያን እንዲያለ በጣም ነው ያዘኑ ደነገጡ። ትንሽ የሚያመኝ የነበረ ቤት ላይ ተቀምጬ እያለሁ ራሴን አዞረና ለአምስት ደቂቃ ያክል እውነትም አልመሰለኝ። እዚህ ከአዲስ አበባ የመንፈስ ቅዱስ ልጆች ማህበረ ቅዱሳኖች ናቸው አባል እንደሆኑ ደውለው የነገሩኝ እና በጣም ነው ያዘኑት። ሀገረ ስብከቱ ምንም ነገር ጸሎት አድርጉም አላለንም፣ የሰጠን መረጃ ምንም ነገር የለም። ዝም ነው የተባለው። የሀገረ ስብከቱ ስራ አስኪያጅም ኦፕራሲዮን ሆኖ ታሞ ተኝተዋል፣ ፈቃድ ወጥቷል። እዚያ ያሉ እኔም ብደውል ስልክም ያነሳል፣ ጠፋው ሀገረ ስብከት። ከዚያ በኋላ ነው ሰው ሲሰባሰብ ጊዜ መግለጫው ከአንዲም ሁለቴ ወጣቱ ሲሰባሰብ፣ አይ ሲኖዶሱ ቅዱስ አባታችንና ብፁዕ አቡነ አብርሃም የቅዱስ ሲኖዶስ ጻፊ አቡነ ጴጥሮስ የሰጡትን ተሰባሰብነን ተነጋገርነን። ከተነጋገርነን በኋላ እነዚህ ሰዎች የእሳቸው ቡድኖች አንድ አምስት ሰዎች አሉ። ስም ዝርዝር መጥራት ካስፈለገ እንናገራለን። አብሮ ጳጳሳቶች ተወግዘዋል፣ ከጳጳስነት ደግሞ ወደ አንቱ ወደ ተቀይረዋል። እነዚህን ሰዎች እኛ አንቀበልም ሲል የእሳቸው ወገኖች የጳጳስ ስም ትጠራለህ አባ ዜና ማርቆስ ብለው የማስፈራራት የመደወል ነገሮችን አመጡ። አይ የተወገዘ ጳጳስ እንዳትጠሩ ብዬ ለካህናቶች ሰበሰቡና መመሪያ ሰጠው፣ ለወጣቱ መመሪያ ሰጠው። ሁሉም ማህበራት ተሰበሰበና በእኔ መሪነት ተሰባሰበ። በኋላ ቃለ ጉባኤ ያዝነን ተፈራረምነን። በሀያ ነው ስብሰባ የጠራሁት። ከተነጋገርነን በኋላ በሀያ እነዚህ የተከለከሉ ሰዎች የወረዳው ስራ አስኪያጅ መጋቢ ሃይማኖት ታረቀ ተስፋ ይባላል። እሳቸው በጣም የሚቀርብ ነው። ሞያሌ ነው የሚኖረው። ይህንን ማን እያንዳንድህ እስር ቤት አስገብቼ ነው ማስገርፈህ፣ አርፈ ተቀመጥ ብለው ደወሉልኝ። እኔ የምቀበል ቅዱስ ሲኖዶስን ነው። አንድ ፓትርያርክ፣ አንድ ሲኖዶስ፣ አንድ ጥምቀት ነው እንጂ እነዚህን እኔ አልቀበልምም
አላምንም የፈለጋችሁን አድርጉኝ ለእምነቴ አንገቴ ቆረጣል እንጂ ወደፊት ነው እንጂ ወደ ኋላ አለልም የሚል መልስ ነው የመለሱት በስልክ ከዚያ በኋላ ቀዳሜ ተሰባሰብነ ነዙ መግለጫ ተሰጠ ተነበበ ቃለ ጉባኤ ሰራነውን እሁድለት ታወት ሲወጣ እናቶች ነጠላ ዘግዝቀው እግዚኦታ እየተደረገ የቅዱስ ገብርኤል የእመቤታችን የጥቅሮስ እየሎጣ የአቡነ አረጋዊ ታቦት አራት ታቦት ናወጣነን እይ ሲሆን እዚሁ ሁላ ያለቀሰ ነው እግዚኦታ ያደረገ መዝሙር እየተዘመረ ሰበካ ጉባኤም የተነጋገረ ነው መግለጫውን ለህዝቡ ይፋ ነበብነን ካነበብነን በኋላ ቄስ ወንዱ ጀልጀሎ ይባላል የወረዳው ጻፊ መጣና ይሄን ነገር ቤተክርስቲያን እናንተን አትገቡም ብሎ ወጣቱ ከለከለ የተወገዛችሁ ናችሁ ተባባሪ ናችሁ ለን ከዚያ በኋላ ወጣቱም ከንቲባው ራሱ ቤተክርስቲያን መጣ የማይመለከተው ኮማንደሮች መጡ ተሰበሰቡ የመንግስት አካል እኔም ቅዳሴ ገባሁ ቅዳሴ ካለቀነ በኋላ ነው የተነበበ ከዚያ በኋላ ወደ ቤተክርስቲያን ሰኞ ጧት ህዝቡ ሁሉን ጠራነን ስብሰባ ቅዱስ ሲኖዶስ እንደግፋለን በድምጽ ማጓያ ነው ብዙ ህዝብ ነበር የደብረ ጽዮን ቅዱስ ማርያም ቤተክርስቲያን ሲቱም ወንዱም በእጁም በገሩም ያጨበጨበ በጣም እንዲህ ያደረገ ደስ አለው ከዚያ በኋላ 6 ሰዓት ተኩል ነው የጨረስነን 6 ሰዓት ተኩል ጨርሰን ልክ 8 ሰዓት ላይ ከጸጸታ አካላት የመንግስት ሰራተኛ ተደወለልኝ መላከ ጻይና አዎ ስብሰባ እንፈልጋለን እይት ከንቲባ ቢሮ ካዚ ማጀመር ሳገለግል ነው ያደርሁ ደክሞኛል ስኳርም አለብኝ መምጣት አልችልም ነው ያሉት ስመጥቀስ ባያስፈልግም ሁለተኛው ደወለልኝ ክርስቲያኖች ናቸው እነዚህ ሰዎች ከንቲባ ቢሮ እንፈልጋለን ሲሉኝ አይ እኔ አልበጣም ሰላቸው ከዚያ በኋላ 3 ሰዓት ሩብ ጉዳይ ለ3 በጀርባ አጥር ሰብረው አራት ፖሊስ ነው ቤቴ የመጣው አንኳኩት ክፈት ሲሉኝ አልከፍትም ሰዓት ሄዷል በዚህ ሰዓት አልከፍትም አልሁኝ የውጭ መብራትና የውስጥ መብራት አለ ሰዎች በደንብ ያሳያሉ በመስኮት ያያያቸው ነው እኔ አልከፍትም ስላቸው ስድቡ እንደው ሚዲያ ላይ ተላልፈን ከባደ ነው እዚያ ወዲያ ተነሳው ላይ የከተማ ኮማንደሩ 3 ሰዓት ደወለልኝ ለምን ቀረሰ ሰባ ከንቲባው ጠርቶ ለምናና ላይ ነገ መጣለሁኝ አሉኝ ነገ 1 ሰዓት ተኩል እስከ 2 ሰዓት ስብሰባ እንደተመጣለኝ ሄድሁኝ ስብሰባ ሰድ ፖሊስ ጣቢያ ኮማንደሩ ጋር ሲሄድ አንዱ አንድ ጀን ያዘኝ አንዱ ደግሞ አይ ተባለ ምን ሰራው ህገ መንግስቱን አልጣሱ ምንድነው የበደሉት ነገር የበደሉት ምንድነው ባካችሁን ተውኝ ስል ከዛ በኋላ መስቀልን ወሰዱት ይህ መስቀል ክርስቶስ የተሰቀለበት ነው ህዝብ የሚድንበት ነው ሆመማን የፈወሰበት ነው ግደሉኛ ከተነቃችሁ እንጂ አልሰጣችሁም አልኳቸው ከዛ ወዲያ በጥፊያ እንደመታኝና ቁጭ ብላለይ ስሪ ቤቱ የኔ ልጅ በጣም ያዛዝናል በህይወቴ ብዙ ወጣ ታሰራለሁ ያቤሎ ፀሐዩ በራ ነው ከብቴ የሚያልቅበት ነው ቅዱስ ሲኖዶስ እንኳን ዳታ ሁለት መኪና የሰጠበት ነው በጣም ከብቶ ፍየሉ ግብሉ ያለቀ ነው ቀን ሰኞ ለአንድ ሰዓት ተኩል ታስሬ ሰኞ ማክሰኞ ሮብ ሐሙስ ባዶ ሜዳ ላይ ነው ያሰሩኝ በረንዳ ላይ ፀሐዩ መከራ ነው ፀሐዩ በዛት ሰውነት የቀልጦ ስኳሩ 500 ነው የገባው ከ150 ከዚያ በኋላ ተቃጠልኩኝ አባካችሁን ስል ልጅ ካላችሁ በልጃችሁ ደርሳል ምስት ካላችሁ በምስት አባካችሁ ስለ ኦርቶዶክስ እምነት ወላችሁ ስለ ወላርታ አምላክ ስለ እናቴ ብላችሁ ብዬ አሮይ ከዛ በኋላ ዝም እየቆሙኝና የመነኮስበት አቡነ ሳሙኤል ገዳም እንደው የበደሉኝ አለቀስተናገሩ ከዛ በኋላ በኦሮሞኛ ካይ ሀሬ አለኝ በአማርኛ ሲተረጎም አህያ ማለት ነው ተኝቼ ነበርበት ካይ አሬ ካይ ስለ እኔ ሰው ነኝ አህያ አልተፈጠሩ አህያ እኮ የተቀመጠባት ክርስቶስ ነው አህያ ውርንጭላ ስለዚህ በነግር ማይጋም ማለት ያስነሳይ 8 ሰዓት በግምት ይሆናል ሽንት ቤት ወሰዱኝ ሽንት ቤት ወስደውይ ደበደቡኝ ጀርሜ በጀመሪያ በሰደፍ ነው የመቱኝ ግፍን የተሰራብኝ በሰደፍ ከመቱኝ በኋላ ቆቤን ገፈፉና ሽንት ቤት በዱላ እንደዚያ አድርገው አስገቡት
እባካችሁ የክርስቶስ አክሊሉ ነው ቆይ የነተ ክልየ ቆብ ነው ስላቸው የምን አባህነት ነው አሉና በወረሙኛ የሚሰደው በጣም ከባድ ነው ያዛዘናል ከዚያ በኋላ ቅዱስ አባታችን አቡነ ጳውሎስ ፓትርያርክ ሰሊቀና ጳጳስ ዘኢትዮጵያ ሊቀ ጳጳስ አክሱም ወእጨጌ ምሕረተ ሃይማኖት የዓለማዊ ቤተክርስቲያን ፕሬዝዳንት በነበሩ ሰዓት ድሪዶ አቡነ ቀሲስ ነበሩ ይወዱኛል ያ ኢየሩሳሌም ያመጣው ተቆጣሪያ ነው ብለው ሲያሚ መላከ ጻይ ብለው ሰየመው ያቺ መቁጠሪያ ሰጡ ይሳቸው ናቸው ቅዱስ አባታችን ከሰጡ በኋላ ይሄን እንደነ ብለው ያን መቁጠሪያ የሚቤታችን ስለ ያለበት የሆነ ነገር ነው ፈቱና ሽንት ቤት ከተቱት ከዛ በኋላ ጀርባን በጣም ደበደቡኝ ወደቁኝ ልብሴን አስወለቁኝ ወላዲተ አምላክ ናቸው እንደ ወላዲተ አምላክ ናት ያወጣች ከዚያ በኋላ ሱሩን ፈታ ሱሩ ከፈታ በኋላ ከዚህ ላስወልቀኝ ቢጃባሪ ተጠቁት ሊደፍረኝ ሰዶም ዳገው ሊፈጽሙብኝ ወላዲተ አምላክ እንሺ ያለሽ ይላበላሽ ይናሩ ሁለት ፖሊሶች ናቸው መሳሪያ ነው ወጣና ቢጃማ ሶሬን ታጠቁት ነው ለታቸው አረደው ለደፍረሲ ቅዱስ ገብርኤል አንተ ታቃለ ካቁ ደብሩ ተከፈተልኝ ማን ደከፈተው ይተቁ ያን የገፈተው ይና ወጣው እሱም ሱሩውን አውርቆ ተወ ይወለቃ ሰው ነው ዋቀፈታ እምነት ነው ፕሮቶሳይቶች ናቸው እንዲያደርገው ወጣው ከዚያ በኋላ ጮሁኝ አለቀሱኝ ወሮሬ ማፍቷል ከዚያ በኋላ እጅ ተኛ ሆይ ፈተና ነው ብቻ እና ሀገር ቢከብደኛል ድብድቡ ድብድብ አይደለም ከዚያ በኋላ እችፍኛ ላይ አንዴ ዜጋ መቱኝ ሰወደቀ ጊዜ ተነሳሉና ዜጋ ሽንት ፈሽን ያፍያ ላይ ደብደው ሽንት ሰጋር መቆጣጠር አቃተ እዚያ በኋላ የለበሱት ልብስ አወለኩኝ አቋም የለም ክርስቲያኖች ጠዋት መጡ ልብስ አምጡልኝ አሏቸው ምን ሆነ ነው ስለኔ ምን አልሆንም አሉ ይገርምኛል እየፈርች የዓለምን ምሰራ ስቃዩ አሁንም ያው ሰፈድ የለኝም ማደሪያም የለኝም ገዳም ዳለ ድብ ያሰክም ሰው የለ በችግር ላይ ነው ያለሁት መስቀሉን ወሰዱና ሊሰብሩት ሲሉ የወይራ መስቀል ነው የድሪዷ ጳጳስ የነበሩት መቀሌ አቡነ ኢሳያስ ያሳቸው አቡነ ቀሲስ ነበር ድሪዷ እሳቸው የሰጡኝ መስቀል 26 ዓመት የሆነው አለ ይሳቸው ያመስካን ወሰዱት አቃጠለኝ በለሪ መልሱልኝ መስቀል አቆሰዱት በኋላ እንደው ለቲቪ ጆ መምጣት ነበረብኝ ለታሪክ የመስቀል አቃጠለ ያንተ ድግምተኛ ደግመበት ነው አንተ መንኩስ ያለና አንድ ሰዓት አቃጠለኝ አለና አመጣይ ከዛ በኋላ ታስር ያለው ህዝቡ በጣም የሚጠይቀኝ ህዝቡላ ለምን ተሰራው ለየተደበደቡ አቺም ቤት ወሰዱ ይባካን ኮማንደር ስለው ዝም ብሎ አልፎኝ ሄደ በፖሊስ ታጅቢ መታገፈርሳ የሚል አቺም ቤት ነው ሄድሁኝ አቺም ቤት ሄደ እኔ ሰበካ ጉባኤ ምትሰራልኝ እንደው ተመላላስ ሽሮ ያው ስኳሩ ስላለ በሽንኩርት መክተብ ስለማልችል እሷ ነበረች እሷና አንድ ሴት ይዛኝ ሄዱ በፖሊስ ታጅቢ ነው ሄዱት በባጃጅ ከዛ ወደ ስኳሩ የመረመረኝ ሰውዬ 500 ገብቷል ዶክተሩ አክልተኛ ለሞት ነው ክርስቲያን ነው የክርስቲያን አምላክ ስለው አላስተኛም ብሎ ነው ሰደደ ይተደውሎ ተነግሮት ከዛ በኋላ ሄዱኝ መዳኔት ይገለኝም ግደለኝ ብዬ ሜትፈርኒ 500 ሚሊ ግራም እና ትንሿን ክኒን አራቱን ባንዴ ወሰዱኝ
ከዚያ ወዲያ ሰውነቴ ትንሽ ያመለቀቀ እንትን አለኝ። እንዲያው ወላዲተ አምላክ ምስክሬ ናት፣ አንቺ ያለሽ ሰዓሊተ ምሕረት እኔ እንዴት እሰቃያለሁ? የግደይ ወይ አድኝ። ውዳሴ ማርያም ደግሞ ዝም ብዬ ነው ስል ንፋስ መጣና ግቢውን አጥረገረገው። እስር ቤቱ ሰው ሁላ ጮኸ፣ ንፋሱ አወራው። መቼም ፎቅ ሊሰሩ ግቢው በጣም ሰፊ ነው፣ አወራው። እኔን ሳይነካይ ግቢውን አለበሰው። ከዚያ በኋላ እንዴት ያቤሎ እስር ቤት ነው የሚባለው፣ ስሙን ብዙም አላውቀውም። አይዞ ከአንተ ጋር ነኝ የሚል ድምፅ ሰማሁ። ተረጋጋሁኝ። 24 ሰዓት ታስር ያለው ፍርዱ እንዴት ነው? ፍርድ ለምንድን ነው የማይሰጠኝ? ባንዲራ አላቀጠሉ፣ ነፍስ አላጠፋሁ፣ ለምንድን ነው ይንታል ግፍ የሚደርስብኝ? ደግሞ ግፍ እንኳን ቢደርስ እንደ ማንኛውም ተራሚ ለምን ውስጥ አታደርጉኝ? ሞቱኝ፣ ሰው ነኝ፣ ኢትዮጵያዊ ነኝ ስለው ለአህያ ክብር አንሰጥም አሉኝ። ከዚያ በኋላ ብዙ ዝብ መጡ ያለቅሳል። በቀን 86 ዝብ ነው እኔን የጠየቀኝ። ምግብ ሰው ያመጣል፣ ሲሰውጧቸው ትንሽ ተለላሉ። ከዚያ በኋላ ሽንት ቤትም እንደ ፍላጎት የመጓጓዝ ጀመሩ። የትም ቦታ መጓጓዝ ጀመሩ። ሽንት ቤት አልሄድም፣ ከፈለግ ሽና እዚያው ተጸዳዳ ነው የሚሉኝ። ምግብም ሽንት እየፈራሁ ስቀረ እየፈራሁ ምትላል አልጠቀምም ነበር። እነዚህ ያለ ግፍ ደረሰብኝ። ወረዳው ደውሎልኝ ነበረ፣ መጋቤ ሃይማኖት ታረቀ ተስፋዬ እዚያው ነው የተወለደው። ኦሮሞኛ ቋንቋ ማይዘምሩ ኦሮሞኛ ቋንቋ የማይቀድሱ ናቸው። ደውሎ ያቤሎ ዝም ሳባ የለውም፣ ከምትገረፍ ከምትደበደብ ይህን ሲኖዶስ ደግፍ፣ ያኛው ሲኖዶስ እንዳትገድፈኛ ጋር ሆና አሉኝ። በስልክ መቅዳት ነበረብኝ። አይ እኔ ብፁዕ ቅዱስ አባታችንን ቅዱስ ሲኖዶስን ነው የምደግፈው። እንዲያውም የአቡነ አብርሃም ዘመድና አማራ ነህ፣ እንገልሃለን፣ አስገድልሃለሁ አለ። ለሃይማኖቴ መሞት ትልቅ ነገር ነው፣ አባቶቻችን ታርደዋል፣ ሞተዋል ስል አይ ታዋጣ ክሻሉኝ። ለዚህ ነው የግፍ የደረሰብኝ። ከእስር ቤት ከመውጣቴ በፊት ለምርመራ ተጠራሁኝ። ቃል ተቀበሉኝ። ምንድን ነው የበደልኸው ነገር ምንድን ነው? ሌላ ጥያቄ ነው የጠየቁኝ። አማርኛ የሚችል ነው የመረመረኝ። የበደሉት ምንድን ነገር ነው አለኝ። አስገድዶ እንደ መመርመርም ሲል ማስገደድ አትችልም። ከበደለብኝ ያደረሰብኝ በደል ይበልጥ ነገር አይደለም። እኔ ምንም አላደረጉኝ። ሲኖዶስ ጠቅላይ ቤተ ክህነትን ሲኖዶስ ነው የምደግፈው። አንድ ፓትርያርክ አንድ ጥምቀት ነው እንጂ እነዚህን ህገ ወጦቹ ናቸው፣ አስቸጋሪዎች ናቸው፣ አልደግፍም ስላልሁ ነው አሉት። ወደ ሲያውን በግድ ትደግፋለህ አለኝ መርማሪው። ከዚያ በኋላ ይህንን እኔ አልደግፍም፣ አሁንም ቢሆን መግደል ትችላለህ ስል ማህበረ ቅዱሳን ያድናል የሚባል ማህበረ ቅዱሳን የሚባል ማህበር አለ አለኝ። አዎ ጥንታዊ ነው፣ ብፁዕ አባታችን በረከታቸው ደረሰኝ አቡነ ጎርጎርዮስ ያቋቋሙት ማህበር ነው። የዚያም ማህበር እኔ ያለሁበት ነኝ። አልፈራም፣ የምትፈልገውን አድርገኝ አሉት። ተነሳ፣ አንዴ በጥፊ መታኝ። ትክክለኛውን ተናገር፣ ይህን አትገድፍ አለ። አልገድፍም። ሲመታይ ከቤት ቆባ ምጦል ነበር፣ ወደቀና በእግሩ እንዲያደርጎ መታው። የእናንተ ድሪቶ ደግሞ ይሄ ምንድን ነው? ድሪቶ አለ። ድሪቶ አይደለም ይህም በነገር ሚስጥሩ አይገባም አሉት። የአርሲ ሰን ሲጠይቁኝ መርማሪው አርሲ ነው። ከዚያ በኋላ ወጣሁ፣ አሻራ በአስር ጣጤ ሰጠሁ። ከሰጠው በኋላ ዋስ አምጣ ተባልሁኝ። ከመመርመሬ በፊት አንዱ 50 ሺህ ብር ዋስ አመጣ። የመኪና ሊቤሪያ መጣ፣ የቤት ካርታ መጣ። አንዱ ደግሞ 30 ሺህ ብር አለ። እንዲሁ ብዙ ማነግባባሚያ ክርስቲያን እኒህ ሰውዬ በሽተኛ ናቸው ከሚሞቱ ብሎ አንቀበልም አሉ። እዚያ በላይ የሆነ ይሆናል አሉ። ሄዱኝ፣ አሻራ ሰጠሁ። አባ ገብረስላሴ የሚባል ከዚህ ርዕሰ መስተዳደሩ ቢሮ ሁላ ሂዷል ፈታ ወንድሜ ነው ብሎ እዚህ አዲስ አበባ አስተዳዳሪ ነው አባ ገብረ ስላሴ አየ ነው ይባላሉ። አየር ጤና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። እዚያ ደው ወንድሜ ነው ይፈታ በሽተኛ ነው ብሎ ሲናገሩ ከዚያ ተደውሎ እሱ መረዳኝ።
የበለጠ ደግሞ ሚዲያ ላይ የሚናገር ከማህበረ ቅዱሳን አንድ ልጅ ነበር እየተከታተለ ቲክቶክ ላይ የሚለቀኝ ነበር እዚያ ይህንን ነገር አደረጉ አሰር ቤት በዋስወጣሁ አሰር ቤት ስዋስወጣው ታሚሜ ተደግፊ ከንቲባ ቢሮ ራቅ ያለ ቢሮ ነው ወስደው ሰበሰቡ ክብር ከንቲባ ሳሰረውኛል ስራቱ በጣም ሜዳ ላይ ነው ፀሐይ ነው ምን ሸራ ብታደርጉልኝ ሰው አይደለም ኢትዮጵያዊ አይደለም ወይ በየሰበካ ጉባኤም ሁሉም አለ ተናገርሁኝ እሱ በኦሮሞኛ ይናገራል ኦሮሞኛ እኔ ሰማለሁ 95% ሰማለሁ አንዳንድ ምናገራለሁ በወረኛም በአማርኛም ተናገረ በድለንሃል ይቅርታ አለኝ ከዚያ በኋላ እኔ ታሚያለሁ ስኳሩ በስቶብኛል እና ሊሄዳሉኝ መሄድ ትችላለህ አለኝ ተነሳሁኝ ከዚያ በኋላ የምለብሰው ልብስም አንድ ቀሚስ ብቻ ነው የወጣሁት ይቺ ያደረጓት ቆብናት ሻርፕ ሁለት ጀ ነው የወጣሁኝ ባረባ ሰው ጫማ ነው አድርጌ የወጣሁ የወጣሁኝ የሎያ ገብረ መንፈስ ቅዱስ ቤተክርስቲያን አርሲያም አለ ስማቸው መጥቀስ አልፈልግም መኪና ኮንትራት ነው ያዙልኝ ቤት መጣው እንደገና ሊገሉ ነበር በመሳሪያ ወዳጆ ማርያም እየደገሙኝ መቁጠሪያም የለኝ ግዚዮታ እያልሁኝ ማረና ብያሉ ነው ወጣሁ የሉያ ሰደርስ መኪና ኃይለኛ ኬላ አለ ያ ኬላ ነው ቀሚሴን እቺን ያለበሷትን አወጣሁኝና ሸርቤን በፒስታል መኪና ላይ አስቀመጡኝና የሹራብ ቆብ እናረጉና የአርባ ደቂቃ በርሃ ነው ሰዓት ነው በጣም ይከብዳል ሾህ ነው የበርሃ ሾህ ነው በጣም ከባድ ነው በዚያ አቋራረጡኝና ተነሳው ሄድሁ በግሬ የአርባ ደቂቃ መንገድ ነው ከዚያ በኋላ ኮንትራት የተያዘ መኪና አለፈ ትንጥዬ ስልክ ሰዎች ሰጠውኛል ማህበረ ቅዱሳኖች ስልክ ሰጠው ሁለት ስልክ ነው ያለ አንዱን ስልክ ወሰዱብኝ ማህበረ ቅዱሳኖች የምታክል ስልክ አለች ካልሳርጅ ያለው በዚህ ያደረጉልኝና በዚህ እየደወለ ሹፌሩ ጋር ተነጋገር አሉኝ ከዚያ በኋላ የአርባ ደቂቃ መንገድ እጄ ደርሻለሁ አስፓልት ወጥቻለሁ አለኝ አሉት የሎያ ቦታ ነው የሚጠጣው ሻይ እየጠጣ ይጠብቃል ክርስቲያን ነው ልጁ ያቤሎ ልጅ ነው ከዚያ በኋላ ከዚያ ተነሳውኝና ወሰደኝ ፍትሻለ የአዲስ አበባ መታወቂያ ነው ያለ ያቤሎ ማለት የአዲስ አበባ መታወቂያ ያሳየውና ለበሱና የኮንሶ ጉሙሩክ ነው እዚያ ላይ ህክምና እየሄዱ ነው ትንሽ አሞኝ ብዬ ፍተሻ ሲያሳዩኝ ቀሚሴን ያወለቁና ጀርባዬን ሳሳያቸው ተደብድቤ ነው ህክምና እየሄዱ ነው ስላቸው አዘኑ አፍንጫዬም ነስር በስር ነስሩና ልብሴን ተበላሽቶ ነበር እንደዚህ ነው ስላቸው ለፋሉ አዘኑ ምን እናርዳሪ ምን ማስረዱኝ ማልሁኝ ያ መኪና ቀጥታ እየሄደ ኮንሶን አለፈ ከኮንሶ አርባ ምንጭ ገባው 3 ሰዓት ተኩል በዛዲያ ሰዎች ትኬት እዚያ ተደዋውለው ትኬት ቆረጡልኝ አውሮፕላን ላይ ተኛው ቦሌ ሰዎች ተቀበሉኝ ያው ነው ጓደኛዬ ጋር ዝም ያረፉት ማረፊያ ምን ከሰራይ ብላ ተፈናቅለው ነው የሰደዱኝ ይህ ሲደረግ ግን 3 ልጅ ሁለት ልጅ መንታ የወለደ አንድ ልጅ ደግሞ ሌላ የወለደ ስልጣን የሰጡት ነው እንደዚህ የሚያስደበድበኝ መላከ ምረት ቄስ ኃይለ ሚካኤል አማን ይባላል ይሄ ተክሊል ያላደረገ ሰው ነው ዶክመንቱን ሁሉ ላይ አውጥቼው ነበር ወደ ማህበረ ቅዱሳን ወደ ጠቅላይ ክብ ተክነት ይጀ ለመምጣት የበፊት አስተዳደር ዶክመንቱን ያዘው ሰው ነው ይጀ ቀዶ ይጣሉብኝ ዶክመንቶችን ይጀ መጥቼ ነበር ለሚዲያ ላስነብባቸው ቄስ ወንዱ ይልጆ የሚባል ነፍስ የገደለ ነው ቅርብ ዜናቸው አቡነ ዜና ማርቆስ ስልጣን የሰጡት እሱም ከሌላ የወለደ ነው በተጨባጭ ህዝቡ የሚያበራ ቅዱሳን የሚያቀው ነው ሙስሊም አገባ በኋላ ነው ጫልቶ ትባላለች ባለቤቱ በኋላ ነው ያስጠመቃት ኦሮሞኛ ቢቀደሱ ጥሩ ነው ኦሮሞኛ የማይቀደሱ የማያስተምሩ እንደነዚህ ያሉ ሰዎች ናቸው ያስደበደቡኝ ያቤሎ ባጠቃላይ ክርስቲያኑ ዋጋ ከፍሎልኛል ልብስ አመጣው አለበሰይ
شميزامتو غستو على بسوي بدور أكتر نبروي بكن كسمان يا زبالي نو يمتايك إن يوم ما تقوم يتبالا كريستيانو وتاتو بتالي ما برك دوسان ما برز إيون ما برك دوسياريد ما برك لدات على مريم هزو تنشون تلكم أجيك بتعم فما برك دوسان ميديا ليلا مسكنا تشوف اللي قاله ليلاو يا إيمان وتتقامات أو هاي زومتو كاتوليكوتشم مسلموتشم يتلاقي منت تايقونيال بتعم أجيك أنا ما مسكنه سمعتشو مدرة تالفة لكم كأبيلو أربع منش سلاسة شبر نوهي وتي اللي أترفو كنت رات يكفلو أسر شبر ما يكفلو النزين سويتشن أرثوذكساوي كلت مسلموتشم علو عنده مسلم سبعة شهور نيستة عنده سمنت شهور نيستة ولا مسلم مش بدان يودني على النزين دمي ديافت سم لا مسكنا شوف الحلو زي كربي لبمدرسة زي هند يا جماعة قلني يمودو يا ما كبروا صعبة تشر بركة تشر رسا ونقول قروس ما بركة دسان استماري ما بركة دسان بميديا مسكنا له إني بيرة ديكون عندو ما بركة دسان رفيع بيت بساتي وران وديك أتدرسو بنيال ما دران بيت اللي يمدان تمر جامل سكوار جزاي زاتم سكوار بشار اللي ما هم بشتي جفت يلا بيني أنا بردم أنا سيلا بيني من براهم جفت يا زور هنيال ديو ما بره كرسان دبا برو كبر بيت باقي يبي بعد ما رتو أنا في يوم داسي ماري مدى كمبت ما برو يتبعتو لينو ليلا من ما نفلك اندو بازو نوت مدمنو ميديا ورتو يتك بارتو رسو عرو يتك سيار موانا أبونا أبراهام وانا ما أبراهام بسان وانا يمام ريالا فيوش كابر بيت بيساتو يمعرف يعمل إلي أسو مالتك وانا قدامين دالد من الله وانا بابا رسال جلما وانا دمو ما برس الله سيما رسال جلما أسو وصل الله سيما رسال جلما يعني قدامو اچ نزينا جو وانا قصد الله جاي ودا سيما عرف دقم بيت كما قطاري أما قطاري اللي داويت مجزاه لين داويت مصروف تال داويت أنا مشين تبيت نو قد ما رسام جو داويت أنا سر بيت سام دوس أنا مشين تبيت نيك كتت يم بيت يسل الله جبت أنا أمن من غير لين النزي مسكولو شو زاد سبعة تشاچو يروشو نو شو نجزي يش كم يسبي كان هذي الله جي ورتو روك سهل مسلا لفو مين ورتك تو مزالينو بيجي بيتو يا ويلو ما هون أرمو مي أزور ناتو شاباتو شالو ما عند مالتا كبلاتشو إذا كبلاتشو وقفتا بورن أنا لبس على لبسو اللي كان أرمو ليلا أمنة على مالكو زي يا غير بحال أدان سنكي يمي بال أمنة النزينا شو بيتك سانوان سيجاوش أما شون أرجونو يجرين شام أولك جبانة ملي تكدس وطانو إيننا رجعونه كدامي ما نم سؤال تيجي كشوا على جبان بيتكسيان أودن ببادو كدسوني هدو أني عندو التهوين ياو منثال جو لدو كريلاسيت كسائر ميكائيل أمان يبي بال على كشوا مهلو بيتكسيان أستدا داري شو مهلو يهني على كات أفتو سلهدا ثامو سلهدا سكيم مدارو سرپور سلميارة كانتن شو مهلو بلونو ثمرتي بيتالو كهولت مليون بربلا لو تمرت بيتنا يتكمل تا يبيتك سان بربزات علو هنا نوتو عندي بلوت ليتو بيعلى بيلوزب تو بكان دارك نو بتلي زو مسألة على البيت من لا مارك على البيت وداش ماري أمريكا مع البيت مسألة على البيت يكون سبات أشي بركة عيلنا سينو دوسن ترو نجار يهونا نعلو سربيت أني بزوجة تحصل على هوي. لبيتك سامنيت عندها هنوجين إلا. يا أقول لا تشرب تكتن نصلي ولبيتك سامن نالكس.